ሃይ ውዴ የኔ ማር የመኖሬ ሚስጥሩ አይኖችሽን ከተመለከቱ ጆሮ የሚያንን ጣፋጭ የሙዚቃ ዜማ መሳይ ድምጽሽ እንደተለመደው በቀን 3 እና 4 ጊዜ መስማት ካቆመ ቀናቶችን መቆጠር ጀምሯል። እኔ ግን ዛሬ ደከመኝ አቃተኝ። ሁሉም ነገር ካቅሜ በላይ ሆኖብኝ ፍቅርሽና ናፍቆትሽ የማልችለውን ከባድ የጸጸትና የእንባ ጊዜ እንዳሳልፍ ፈርዶብኛል። መቼም ስስ ሆኖ መፈጠር ከደካማ ነገሮች እንዳርቅና አንቺን እንዳላስቀይም አረዳኝ። ይኸው ፍቅር ንግስቴ አንቺን ማድማቴ ትልቁ ሚስጥር እንኳን ሰው ሆኜ መፈጠር የደካማ ጎን ነው። ያ ስለሆነ ግን በአምሳሉ ለይቶ የፈጠረኝን አምላኬን እንዴት ለምን ስስ አድርገህ ፈጠርክ ብዬ ላማረረው አልፈልግም። ምክንያቱም እሱ ሁሉን አዋቂ ከመሆኑም ባለፈ ወደዚህ ምድር የመጣ ነው በምክንያት እንደሆነ አምናለሁ። ይህ ልልሽ ያሰብኩት በሰማይም ሆነ በምድር ከክርስቶስ ውጭ ፍጹም እንደሌለና የሰው ልጅ ሆኖ ተፈጥሮ ራሱን ከስህተት ያጸዳ ወይም በራሱ መንገድ ፍጹም የሆነ አለመኖር ለመግለጽ ያክል ነው። በእርግጥ በድዬሻለሁ። በደልም ግን ልክ ሊኖረው ይገባል። ሁሉም ነገር ከልክ ሲያልፍ ይቅርታም ቦታ እንደማይኖረውና አሰልች እንደሚሆን አምናለሁ። ለኔ ብቻ ኑረሽልኝ ጣፋጩን የደስታ ዓለም አሳይተሽኛል። ነገር ግን የኔ ምላሽ ያን ያክል ባለመሆኑ ዛሬ ሳይ በመሃላችን እንደዚህ አይነት ክፍተት ተፈጥሮ ስመለከት እኔ በራሴ በጣም አፍሬያለሁ። አሁን ሁሉም ነገር ጨለማ ሆኖብኛል። እኔ ማለት ለካ ያላንቺ ምንም ነኝ። ይሄን እውነት ግን ያሰብኩት አንቺን ፍቅር ንግስቴን ካጠገቤ ሳጣሽ ነበር። አዎ እውነት ነው። የሰው ልጅ ለሰከንድ ሳይተነፍስ መኖር እንደማይችል ሁሉ ያለ ፍቅርና ያለ ተስፋ ለደቂቃ መራመድም ሆነ ነገን ማሰብ በፍጹም አይቻልም። ብቻ ፍቅርና ተስፋ ከሌለ ከዚህ ዓለም ላይ ያሉ ነገሮች ሙሉ ለሙሉ ጨለማ ናቸው። ትናንት አንቺ ወደ ህይወቴ ስትመጪ ሙሉ ለሙሉ በብርሃን ተሞልቶ የነበረው ጨለማው ማንነቴ ዛሬ ግን በድጋሚ ወደዛ አስፈሪ ጽልመት እያመራ ነው። እባክሽን አንቺን ማጣት ካንቺ መለየት የዓለም ፍጻሜ እስኪመስለኝ ድረስ በብቸኝነት ተከብቤ እየለመንኩሽ ነው። አንዴ ብቻ አይኖችሽን ገልጠሽ ወደ ተራሙ ምስኪን አፍቃሪሽ ተመልከችና ይቅርታ ብርሽን ክፈችልኝ። ፍቅርሽ ከምልሽ በላይ አሸንፎኛል። ነገር ግን በድጋሚ ሰው ሆኜ ቆሜ የምራመደው የይቅርታ ዘርሽ በልቤ ውስጥ ከዘራሽልኝ ብቻ ነው። ያለዛ ግን ሟች ነኝ። ጸጸቴ የእግር እሳት ሆኖ ሲያንገበግበኝ ፍቅርሽም ከምችለው በላይ ሆኖብኝ እጅሽ ላይ ሲጥለኝ በደሌንም ተናዝዤ የይቅርታ ፎስሽን የምጠብቅ ምስኪን ታካሚሽ ሆኜ በርሽ ላይ ያለሁኝ እባክሽን ከልብሽ ባይሆንም ለአንድና ለመጨረሻ ጊዜ ይቅርታዬን ተቀበይኝ እያልኩ በመጨረሻ በሙዚቃ አሰናብትሻለሁ። ጥለሽኝ ብትሄጂም ላልተካሽ በሌላ አለብኝ ቃል ኪዳን አለብኝ ማላ ያንን ሁሉ ጊዜን አብረን አሳልፈን እንዴት ይዳል ልቤ በሀሳብሽ ወላፈን እያንገበገበው ናፍቆትሽ እንደ እሳት አልቻለም ገላዬ ያንቺን ፍቅር መርሳት ወይ እንደ ምልክት ካይናት ተፊርቀሽ ትታያለሽ የትም በትዝታ ደምቀሽ ከልብ አትሰርሽ ከሀሳብ አትሳፊ እንደ ጸደይ ሰማይ ሁሌ ተናፋቂ